ጌታ በኢየሱስ ክርስቶስም ሰላም ለእናንተ ይሁን። እንኳን ደስ አላችሁ የጌታችን ኢየሱስ ክርስቶስ ልደት እነሆ ኢትዮጵያውያንና ኤርትራውያን ስለምናከብር ዛሬ ይሄን በዓል ደግሞ አብረን ደግሞ እግዚአብሔርን ደስ እናሰኛለን እናመሰግናለን እግዚአብሔርን ከፍ እናረጋለን። እግዚአብሔር ለኛ አስደስቶናል። በመጀመሪያ እግዚአብሔር ያስደሰተን በልጁ በኢየሱስ ክርስቶስ በኩል ይሄን ታላቅ ስጦታ ስለሰጠን። ለሰው ልጆች የተሰጠው ትልቅ ስጦታ ማለት ክርስቶስ ኢየሱስ ነው። ከሱ በስተቀር ሌላ ምንም ሀብት የለም። ከሱ የበለጠ እግዚአብሔር ሌላ ሊሰጠን አልፈለገም። እግዚአብሔርማ ምድርን ሰጥቶናል። ለሰው ልጆች ምድርን ሰጠ ይላል። ሰማይ ዙፋኑ እግሩ መረገጫ ደግሞ ምድር ይላል። ስለዚህ ምድርን እኮ ሰጥቶናል። በምድር ላይ ያለው በምድር ላይ ያለው ሀብት በምድር ላይ ያለው ይሄ ሁሉ ከምድር የፈለቀ ሁሉ ሰው ልጆች ዛሬ የሚጠቀሙበት ሚሊየነር የሆኑበት እግዚአብሔር የሰጠን ከዚህ ከሶርስ ተገንቶ ነው። ከዛም ተነስተው ንግድ አገኙ። ከዛም ደግሞ ብዙ ነገር አደረጉ። ዕውቀትን ጥበብን ሁሉ እግዚአብሔር ሰጣቸው። ክብር ለጌታ። ይሄ ሁሉ እያለ ነገር ግን ከሁሉ በላይ ያለው ልጁን ኢየሱስ ዓለማትን የፈጠረበት የራሱ የሆነው ማንም ልጁን አይሰጥም እና ልጁን ኢየሱስ ክርስቶስን ስጦታ አድርጎ ሰጠ። ስጦታ አርጎ ሰጠሽ። እግዚአብሔር ይመስገን። እግዚአብሔር ደስ ልናሰኝ ዛሬ ይገባናል። ክብር ለጌታ ይሁን። እና መጽሐፍ ቅዱሳችን ሲናገር ታላቅ የምስራች ዛሬ ነግራቸዋለሁ ብሎ ከሰማይ መልአክ መጥቶ ተናገራቸው። እረኞች ናቸው፣ ምንም የማያውቁ ትምህርት ቤት ያልገቡ ግን ቅኖች የሆኑ መንጋቸውን በሌሊት ሁሉ ሲጠብቁ ያደሩ ለእነሱ የምስራች ብሎ እግዚአብሔር ሰበከላቸው። የሚገርም ነው። ቅኖች የእግዚአብሔር መንግስት ደግሞ ልበ ንጹሐን እግዚአብሔር ያዩታል። ብፁዓን ናቸው እግዚአብሔር ያዩታል። ስለሚል እግዚአብሔር ለእነዚህ ሰዎች ተገልጦላቸው እንደዚህ አላቸው። በሉቃስ ምዕራፍ 2 ላይ ታገኙታላችሁ። ቁጥር 8 ላይ እስከ 14 ላይ ታገኙታላችሁ። እንደዚህ ይላል፣ እነሆ መንጋቸው በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ እነሆ ወደ እነርሱ ቀርቦ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ዋ ምን አይነት ምስራች ነው! ሕፃን ተጠቅልሎ በግርግም ታገኛላችሁ። እነሆ ድንገት ደግሞ ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ፣ እግዚአብሔር እያመሰገኑ ክብር ለእግዚአብሔር በአርያም ይሁን ሰላም በምድር ለሰው በጎ ፈቃድ ይሁን አሉ ይላል። እና ከዛ በፊት ግን የምስራች ያሉት ግን አንድ ነገር ነግራችኋል፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችሁ መሲሁ መጥተዋል። ሃሌሉያ! ለአብርሃም የተሰጠው ለይስሐቅ ለያዕቆብ እነሆ ለ12 ነገዶች ከዛ ለአባቶች ለነቢያቶች የተነገረው ያ ሁሉ ፕሮሚስ እነሆ ዛሬ እነሆ ተፈጸመ። ዛሬ እነሆ በእጃችሁ ገባ። ዛሬ የምስራች ነግራችኋለሁ፣ እሱ መጥተዋል፣ መድኃኒት ሆኖላቸዋል፣ መድኃኒት ተወልዶላቸዋል። የሞት መድኃኒት፣ የሞት የኃጢአት መድኃኒት፣ እነሆ የበሽታ መድኃኒት፣ ሃሌሉያ! እነሆ የኮነኔ መድኃኒት፣ ሃሌሉያ! እግዚአብሔር ስሙ የተባረከ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። መልካም ለክርስቶስ ኢየሱስ የብርሃን ልደት እንኳን አደረሳችሁ። የኢየሱስ ክርስቶስ በመወለደው ታላቅ ደስታ ነው፣ ታላቅ ሐሴት ነው ለእኔና ለእናንተ። ክብር ለኢየሱስ። ለምን ሙተን ነበረ፣ ጠፍተን ነበረ። አሁን ግን እግዚአብሔር በልጁ በኩል እነሆ ወደ ራሱ አመጣን፣ አገኘን። ሃሌሉያ! ብርሃን በራለን፣ ሰላም አገኘን፣ ደስታን አገኘን፣ ረፍትን አገኘን፣ ከእግዚአብሔር ጋር እርቅ አገኘን። ከእግዚአብሔር ጋር መኖር ከእግዚአብሔር ጋር ለዘላለም ከእሱ ጋር በደስታ በሰላም በፍቅር ለመኖር እግዚአብሔር ልጁን ኢየሱስ ክርስቶስ ላከልን። ሃሌሉያ! ለዛ ነው ኢየሱስ ክርስቶስ መጣና እኔ መንገድና እውነት ሕይወት ነኝ፣ ያለ እኔ ወደ አብ ወደ እግዚአብሔር የሚመጣ የለም፣ ወደ እግዚአብሔር መንግስት የሚመጣ የለም። ማን ያገኘን ነበር? ማን ይወስደን ነበር? ወገኖች፣ መሰላል የለም። ገንዘብ አይወስደንም፣ አይሮፕላን አይወስደንም። ወገኖች፣ የፈለገ ዘመኑ ያፈራው ማንኛውም ወገኖች ቴክኖሎጂ ሊወስደን ወደ ሰማይ ወደ እግዚአብሔር ሊያደርሰን አይችልም። ግን ከሰማይ የመጣ ሃሌሉያ፣ ወደ ሰማይ የሄደ በአብ ቀኝ የተቀመጠ ዛሬም በክብር የሚመጣ ንጉሳችን ኢየሱስ ክርስቶስ ነው። እሱ በመወለዱ የዛሬ 2000 ዓመት በፊት ወንድሞቼ፣ እናቶቼ በዚህ ደስ ይበላቸው። እሱ ረፍት ሆኖልናል። እሱ መንገድና እውነት ህይወት ሆኖልናል። በእሱ ስላመን እነሆ እግዚአብሔር በልጁ በኩል ልጆቹ አድርጎ ተቀበለን። በልጁ በኩል እነሆ እግዚአብሔር መንግስቱን ወራሽ አረከን። በልጁ በኩል የኃጢአትን ስራ የተሰጠን። በልጁ በኩል እግዚአብሔር የጨለማን ስራ ሁሉ ከኛ አስወገደ። ሃሌሉያ! ሞት ነበር፣ እርግማን ነበር፣ ጨለማ ነበር። ሰይጣን ይዞን ወደ ሲኦል ሊወርድ ነበር፣ ለዘላለም ልሞት፣ እነሆ በሲኦል ለዘላለም ልንሰቃይ፣ በእሳት ባህር ለዘላለም ልንቃጠል፣ ዘላለማዊ ፍርድ ይጠብቀን ነበረ። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እግዚአብሔር ከዚህ ቁጣ ከዚህ ፍርድ ከዘላለም ሞት እግዚአብሔር አዳነን። አዳነሽ፣ አዳነ፣ እኔንም አዳነኝ። ክብር ለኢየሱስ ይሁን። ሃሌሉያ! እግዚአብሔር ኃጢአተኞችን ይወዳል፣ ኃጢአትን አይወድም። ነገር ግን በልጁ በኢየሱስ ክርስቶስ መድኃኒት በኩል እነሆ ክርስቶስ ኢየሱስ ስለኛ ኃጢአት ሆኖ ሞተ፣ በመስቀል ላይ ለእኛ ኃጢአት ስለሞተ ኃጢአት በእኛ እንዳይገዛ የእግዚአብሔር ጽድቅ የሆነውን ክርስቶስ በእኛ ላይ አድርጎ የእኛን ኃጢአት በልጁ ላይ እግዚአብሔር አደረገ። ስለዚህ አንተ ወራሽ ነህ። ክብር ለኢየሱስ። በዚህ ስጦታ ደስ ሊል ዛሬ ይገባል። የጌታ ስም የተባረከ ይሁን። አንድ አምስት የሆነ ስጦታዎችን እናገራለሁ። እግዚአብሔር በልጁ በኩል የሰጠን ሀብት ምንድን ነው? እግዚአብሔር በልጁ በኩል የሰጠን ሀብት ምንድን ነው? አንደኛ ወገኖች ሆይ ብርሃን ነው። መጽሐፍ ቅዱሳችን ሲናገር ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ይላል።
ክብር ለጌታ ይሁን። እግዚአብሔር ወገኖቼ ወይ ሁሉን የፈጠረው በክርስቶስ ነው። ሁሉ ዓለማትን ሁሉ በክርስቶስ ኢየሱስ ፈጠረ ይላል። ይሄ ከፈጠረ በኋላ መጽሐፍ ቅዱሳችን ዮሐንስ ወንጌል ስንመለከት እግዚአብሔር አምላክ ወገኖቼ ወይ እነሆ የሰው ብርሃን ነበረ ይላል። ከእግዚአብሔር ጋር እግዚአብሔር ቃል ነበረ፣ ቃልም ሥጋ ነበረ፣ ሥጋ ለብሶ መጣ ይላል። ጸጋና ኃይልን ተሞልቶ በእኛ ውስጥ አደረ ይላል። ወገኖቼ ወይ ከዛ በፊት ግን እግዚአብሔር ወገኖቼ ወይ በዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው አንድ ቃል አለ። እሱን ብናገር ደስ ይለኛል። ምን ይላል? ክብር ለኢየሱስ። ስለዚህ ብርሃን ይናገራል እግዚአብሔር በቃሉ። ስለዚህ ብርሃን ይናገራል። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉም በርሱ ሆነ፣ ከሆነም አንዳች እንኳን ያለ እርሱ አልሆነም። በርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። አያችሁ፣ የሰው ብርሃን የሆነው ክርስቶስ ነው። ሃሌሉያ። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ፣ ሁሉም በርሱ በኩል እንዲያምኑ። ይህ ስለ ብርሃን ይመሰክር ዘንድ ስለ ምስክርነት መጣ ይላል። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ኢየሱስ ክርስቶስ ግን የዓለም ብርሃን ነው። ምን አለ ጌታ ኢየሱስ? እነሆ በዮሐንስ ወንጌል ምዕራፍ 8 12 ላይ እኔ የዓለም ብርሃን ነኝ አለ። የሚከተለኝ የሕይወት ብርሃን ያገኛል። ዋው! በጨለማ እንዳይመላለስ፣ በጨለማ እንዳይኖር በዚህ ምድር ላይ እነሆ ወደ ጨለማ ዓለም እንዳይሄድ እግዚአብሔር ብርሃኔና መድኃኒቴ ነው አለ ዳዊት ሲናገር። ስለዚህ ከእሱ የሆነው ብርሃን የሆነው ክርስቶስ ኢየሱስ ክርስቶስ ወደኛ መጥቶ የእኛን ሕይወት የእኛን ጨለማ አበራው። ሃሌሉያ! ለዛ ነው በጨለማ ውስጥ ብርሃን ይብራ ያለማን ነው? እግዚአብሔር። እግዚአብሔር ባይወደን፣ እግዚአብሔር ባይልክልን፣ እግዚአብሔር ይህን ስጦታ ባይሰጠን ወገኖች በጨለማ እንኖር ነበረ። ጨለማ ደግሞ ይዞን ይጠፋ ነበረ። በብርሃን የሚኖር በእውነት ይኖራል። በብርሃን የሚኖር በጽድቅ ይኖራል። በብርሃን የሚኖር እነሆ ለእውነት ይኖራል። እነሆ ለእግዚአብሔር ይኖራል፣ ለክብር ይኖራል፣ ለዘላለም ክብር ይኖራል። ሃሌሉያ። እኛ ወገኖች የተጠራነው ከድቅድቅ ጨለማ ወደሚደነቀው ብርሃን እግዚአብሔር ኢየሱስ ክርስቶስ እነሆ ወደዚህ ምድር የላከው አንደኛ ከጨለማው ስልጣን ወደ እግዚአብሔር መንግስት ከድቅድቅ ጨለማ ወደሚደነቅ ብርሃን ሊያስገባል ኢየሱስ ክርስቶስ ስለኛ ሃሌሉያ ስጦታ ሆኖ መጣለን። ጌታ ይባረክ። ይህን ስጦታ ዛሬ እንቀበላለን። ይህ ሀብታችን ነው። ስለዚህ ሁል ጊዜ በቃሉ ብርሃን ስንኖር በእውነት እንኖራለን፣ በጽድቅ እንኖራለን። ከዚህ ብርሃን ስንወጣ ግን ወገኖች ጨለማ ያገኘናል። ዛሬ በጨለማ የሚኖር ስንት ህዝብ አለ? ይህ ብርሃን ዛሬ ወጥቷል። ይሄ ብርሃን ተወልዶልናል። ይሄን ብርሃን ልንቀበለው ጌታ ይፈልጋል። ክብር ለጌታ። ምክንያቱም በመወለዱ መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። በሉቃስ እንደገና ምዕራፍ 1 ላይ የሚናገር አንድ ቃል አለ። ምክንያቱም ዘካርያስ በመንፈስ ተነድቶ እንደዚህ ብሎ ተናገረ። ክብር ለኢየሱስ ይሁን። ሃሌሉያ። የጌታ ስም ለዘላለም የተባረከ ይሁን። ለዘላለም ምዕራፍ 1 ላይ የሚናገረው ምንድን ነው? ቁጥር 57 ላይ 78 ላይ ለህዝቡ ትሰጣል። ይህ ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረት ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉት ያበራል። ኦ ሃሌሉያ! ይሄ ጨለማ የሚያበራ የእግዚአብሔር ብርሃን ከሰማይ የመጣ የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ! ይሄ ብርሃን ወገኖቼ ወይ ነፃ ያወጣል። ክብር ለጌታ ይሁን። ኖ ይሄ ብርሃን በጎበኘበት ሃሌሉያ የመጣው ብርሃን ከሰማይ የመጣው ብርሃን በጎበኘበት በአምላካችን ብርሃን ኦ በአምላካችን ምሕረት ርኅራኄ ምክንያት ነው። ብርሃኑ በጨለማ በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችን በሰላም መንገድ ያቃናል። ክብር ለኢየሱስ። ይሄ ብርሃን በእኔና በአንተ ላይ ይብራ። ዛሬ በእኔና በአንቺ ላይ ይብራ። የጌታ ስም የተባረከ ይሁን። ሁለተኛ ትልቅ እግዚአብሔር ስጦታ የሰጠ ምንድን ነው? እነሆ እግዚአብሔር አምላክ ደግሞ ሕይወት ሰጥቶናል። ጌታ ይመስገን። የኢየሱስ ክርስቶስ ሕይወት ነው ወገኖቼ ወይ። ሌባው ሊያርድ ሊያጠፋ መጣ፣ እኔ ግን ሕይወት እንድሰጣችሁ እግዚአብሔር እንደዚህ ብሎ ይናገራል። ስለዚህ ነው እነሆ ሕይወት ክርስቶስ ኢየሱስ ሕይወታችን ነው። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 10:10 ላይ ሲናገር እንደዚህ ብሎ ይናገራል፣ ሕይወትን ልሰጣችሁ እንዲበዛላችሁ መጣሁ ብሎ ይናገራል። ይሄ ሕይወት ወገኖቼ ወይ ይሄ ሕይወት ከመቀበላችን በፊት ብርሃኑ እነሆ ጨለማችን መብራት አለበት። ጨለማችን ሲበራ ሕይወት እግዚአብሔር ይሰጠናል። ሕይወት ደግሞ ማን ነው? ክርስቶስ ነው። እነሆ አግኝተናል ነው የሚለው። ሕይወት ተገለጠ፣ አይተንማል፣ እመሰክርማለን። ከእግዚአብሔር የሆነውን ሃሌሉያ የሰማነውን አለ በእጆቻችን ያዩትን የዳሰሱትን እናወራላችኋለን። እግዚአብሔር ብርሃን ነው አለ። ወገኖቼ ሆይ ብርሃን ሲበራልን የእግዚአብሔር ብርሃን ሕይወት ነው። ወገኖቼ ሆይ ያ ሕይወት ደግሞ በእኛ ሕይወት የሚበዛ ነው። እግዚአብሔር የሰጠን ልጁን ኢየሱስ ክርስቶስን ወገኖቼ በዚህ ምድር ላይ ሕይወት እንዲኖረን ነው። በሕይወት እንድንመላለስ ከእግዚአብሔር ጋር በሕይወት እንድንመላለስ። ሰው ሁሉ እኮ ሕይወት አለው አይደለ? የሰው ሕይወት የሚባል አለ፣ የአኒማል ሕይወት የሚባል አለ። እንደገና ማናያቸው ብዙ አኒማሎች ደግሞ ብዙ በምድር ላይ የሚንቀሳቀሱ አሉ ሕይወት ስላላቸው። እንደገና ወደ ሲኦል የሚወርዱ ሰዎች ደግሞ ተፈርዶባቸው ማለት ነው ሕይወት ስላላቸው ነው የሚጮሁት። ሕይወት ስላላቸው ነው በኃጢአት ላይ እነሆ
ንስሐ ስላልገቡ ወደዛ ዓለም የሚሄዱት ደግሞ የሚያለቅሱት ህይወት ስላላቸው ነው። ግን ይሄ ህይወት ግን የተለየ ነው። ሃሌሉያ! የእግዚአብሔር አይነት ዘላለማዊ ህይወት እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለአንተ፣ ለአንቺ፣ ለእኔ ተሰጥቶኛል። ጌታ ይመስገን። ይሄ ህይወት ክርስቶስ ነው። ይሄ ህይወት ደግሞ ይበዛል። ይሄ ህይወት ወገኖቼ ወይ እነሆ ኢምፓክት ያደርጋል። ክብር ለኢየሱስ። ህይወት ሲበዛ ወገኖቼ ወይ ሰዎች ሁሉ ክርስቶስ መሆኑን ያውቃሉ። ጌታ ይመስገን። እና አንድ ጊዜ ትዝ ይለኛል ከሙስሊም የመጣ ወደ ክርስቶስ የመጣ የእግዚአብሔር ሰው ነው። እና ወደ ግብፅ ሀገር እና የግብፅ ሀገር ቸርች መራ ነበር እና እና ወደ ገበያ ወሰደኝ አለኝ። እና ክርስቲያን ነው የእግዚአብሔር ሰው ነው። ስለዚህ እና አረቦች ሁሉ ገበያ እሱን ትራንስሌት ላደርግለት ይዤው በመሄድበት ጊዜ ምን አሉ? እነሆ እግዚአብሔር ከዚህ ሰውዬ ጋር ነው አሉ። እና አረቦች ናቸው ሙስሊሞች ናቸው ምን የት ያውቃሉ፣ ግን ህይወት አይተዋል። ክብር ለኢየሱስ። ህይወት አይተዋል። የክርስቶስ ህይወት በህይወቱ ይታይ ነበረ፣ የሚናገረው እንደገና በህይወቱ አካሄዱ አረጋ በቃ ማኒፌስት አደረገ። ክብር ለኢየሱስ። ስለዚህ ስላሞች እኮ ናቸው፣ በጨለማ ያሉ። ይሄ ሰው የእግዚአብሔር ብርሃን ህይወት የሚባለው ክርስቶስ የሚባለው እዚህ ሰው ህይወት ውስጥ አላለ። ይገርመኛል። እንዴት አወቃችሁ ስላቸው ነው እግዚአብሔር ከዚህ ሰው ውስጥ ኢየሱስ ክርስቶስ ከዚህ ውስጥ አላለ። እና እግዚአብሔር ከእሱ ጋር ያለ ሰው ነው። እና ህይወት ይታያል። ሃሌሉያ! ይበዛል ማለት ነው። ህይወት ከተቀበልን በኋላ የሚበዛ ህይወት ነው። እግዚአብሔር የሚበዛ ህይወት ለአንተ ለአንቺ ሰጥቷል። የሚበዛ ህይወት ሰጥቶናል። ክብር ለኢየሱስ ይሁን። ሰላሙ የበዛ ጽድቁ የበዛ የእግዚአብሔር ጽድቅ የእግዚአብሔር ሞገስ የእግዚአብሔር ሞገስ የእግዚአብሔር ችሎት እነዚህ ሁሉ ኢምፓክት ነው። ክብር ለኢየሱስ ይሁን። ለዚህ ነው ህይወት ልሰጣችሁ እንዲበዛላችሁ መጣሁ። ህይወት ሲበዛ ወገኖቼ ወይ ሰዎች አይተውት ይሄ የእግዚአብሔር ሰው ነው ይላሉ። ህይወት አይተው ወገኖቼ ወይ ገና ሳንናገር ሰዎች ይፈወሳሉ። ገና ሳንናገር ሰዎች ሁሉ እነሆ በድካም ያሉ ሁሉ ይበረታሉ። ገና ሰላም ስንላቸው ሰላማቸው ይበዛል። ክብር ለኢየሱስ ይሁን። ለምን ህይወት ይበዛላ? የእግዚአብሔር አይነት ዘላለማዊ ህይወት ምንኖርበት ለዘላለም ዓለም ምኖርበት ይሄን ህይወት እግዚአብሔር ሰጠን። ይሄ ስጦታ ነው። እንግዲህ ምን ያደርገን? እግዚአብሔር ልጁን ሰጠን። ምኑን ሰጠን? ከልጁ ጋር ህይወቱን ሰጠን። ክብር ለኢየሱስ ይሁን። ብርሃኑን ሰጠን፣ ከዛ ህይወቱን ሰጠን። ሌላ ሶስት ነገር አለ ደግሞ። ሌላ ደግሞ ወገኖቼ ወይ አስደናቂ ነገር አለ። የጌታ ስም የተባረከ ይሁን። ኦ ሃሌሉያ! ደስታ ሰጠን ጌታ ይመስገን። ሰላምን ሰጠን። መጀመሪያ ሰላም፣ መጀመሪያ ብርሃን፣ ከዛ ህይወት፣ ከዛ ሰላምን ጌታ ይመስገን። ሰው ሰላም ከሌለው የፈለገ ሚሊዮነር ቢሊዮነር ይሁን ምንም ማድረግ አይችልም። አገር ሰላም ሲሆን ነው መስራት የሚቻለው። አገር ሰላም ሲሆን ነው ሰው መማር የሚችለው። አገር ሰላም ሲሆን እኮ ነው ስለ ሰላም ዋጋ የማይከፍሉ የሉም። ብዙ የዓለም ነገስታቶች፣ መሪዎች እንደገና ለሰላም ብዙ ገንዘብ፣ ብዙ ስብሰባ ያካሄዳሉ። ግን የሰላም አለቃ የሆነው ክርስቶስ ኢየሱስን ካላወቁት ሰላምን እንዲሁ አያገኙትም። ምክንያቱም እኔ የምሰጣችሁ ዓለም እንደሚሰጥ ሰላም አይደለም፣ ጊዜያዊ አይደለም፣ ዘላለማዊ ሃሌሉያ፣ የሚያሳርፍ ሰላም። የምን አይነት ሰላም? ሰላም ምን አይነት አእምሮና ልብ ሁሉ የሚያረጋጋ በህይወት የሚያኖር ደስታ የሚሰጥ ሃሌሉያ። ተረጋግተህ ትኖራለህ። ሰው ሁሉ ተጨንቋል፣ አንተ ግን በሰላም ትኖራለህ። ለምን? ይሄ ሰላም አለቃ ከአንተ ጋር በመሆኑ። ደስ ይበልህ ወንድሜ፣ ሃሌሉያ። ደስ ይበልሽ የኔ እህት፣ በዚህ ደስታ በዚህ ሰላም እነሆ እንድትጽናና እግዚአብሔር ስጦታውን ሰጥቷል። ምን አይነት ሰላም? ሃሌሉያ! የሰላም አምላክ የሰላም ንጉስ፣ ሃሌሉያ። እሱ ምንድን ነው? የሰላም አምላክ የሰላም አምላክ ሰይጣን ፈጥኖ ከእግራችሁ ይቀጠቀጠዋል ይላል። ይሄ ብቻ አይደለም፣ ለሰላሙ ፍጻሜ የለውም። እሱ የሰላም አለቃ ነው ይላል ኢሳያስ ሲናገር ምዕራፍ 9 ላይ ሲናገር እነሆ ምን ይሆናል? ኢየሱስ ክርስቶስ ወንድ ልጅ ተሰጥቶናል፣ አለቅነትን በጫንቃው ላይ ነው ካለ በኋላ የሚናገረው ነገር አለ። ይሄ መሲህ ሲመጣ ይሄ ኢየሱስ ክርስቶስ ወገኖች ወይ ተሸክሞት የሚመጣ በረከት አለ። ክብር ለኢየሱስ። ወደ ምድር ይዞት የሚመጣ ነገር አለ ብሎ እነሆ ከመወለዱ 700 ዓመተ ዓለም በፊት እነሆ ኢሳያስ ተነበየ፣ እንደዚህ አለ፣ ወንድ ልጅ ተሰጠናል። ኦ ሃሌሉያ! ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ምዕራፍ 9 ቁጥር 6 እና 7 ወንድ ልጅ ተሰጥቶናል፣ አለቅነት ሁሉ በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኦ ይሄ አምላክ ነው አለ፣ ይሄ የዘላለም አምላክ ነው አለ፣ ይሄ የሰላም አለቃ ነው አለ። እነሆ ብዙ ምን አለ አለ እነሆ ምን ያደርጋል አለ ካውንስለር ነው አለ። ሃሌሉያ! የሰውን ህይወት ካውንስል ያደርጋል። ኢየሱስ በሰላም እነሆ ካውንስል ያደርግሃል። በሰላም ካውንስል ያደርግሻል። ጌታ ይመስገን። በቃ የሚያጽናና የሚያበረታ እነሆ ሰላምን የሚሰጠን ጌታ ንጉስ ነዋ። የእግዚአብሔር ልጅ እነሆ ከአብ ዘንድ የመጣ እሱ ስጋ ለበሰ እንጂ ወገኖች ወይ አምላክ ነው። ፍጹም አምላክ፣ ፍጹም ጌታ፣ ፍጹም ሰው ሆኖ በዚህ ምድር ላይ ተመላለሰ። እሱ ተወለደልን። ሃሌሉያ! ምን ተወለደ? ብርሃን መጣልን። እንደገና ምን መጣልን? ህይወት መጣልን። ከዛ ሰላም መጣልን። ምን አይነት ሰላም ነው? ክብር ለኢየሱስ። የሰላም አለቃ ተብሎ ይጠራል። አያችሁ፣ የሰላሙ አለቃ ማንም አይደለም በዚህ ምድር ላይ። የሰላም አምባሳደር ይባላል። ውሸት። ሰላም የላቸው ራሳቸው ሰላም የላቸው።
እንደዚህ ሰላም አምባሳደር ሰላም ሚኒስተር የሚባሉ ሁሉ የራሳቸው እንኳን ሰላም የላቸው የጌታ ኢየሱስ ክርስቶስ ያላቸው ግን ሰላም ሰዎች ናቸው እነሱ ናቸው መሾም አለባቸው ምላቸው ብዙ ጊዜ እንደው እንደዛ ይላሉና አንዳንድ ሰዎች ተራሪስቶ ነው የሰላም አለቃ ብለው እንትን ይሾማቸዋል ይገርመኛል ይሄ ዓለም እንዴት አይነት እይታ ቢኖረው እኛ ግን የሰላም ልጆች ነን እኛ ግን ከጌታ ኢየሱስ ምን ስላገኘ ሰላም ስላገኘ የሰላም ልጆች ናቸው ነው ያለ እንዲያውም ሰላማቸው ይድረሳቸው ሰላማቸውን ውሰዱ ይላል እነው የሰላም ሰው ነን እኛ ወገኖቼ ሆይ ለምን ኢየሱስ ክርስቶስ በመስቀል ላይ ሰላም አደረገ ይላል እኛን ከራሳችን ጋር ካስታረቀ በኋላ ሰላምን አደረገልን ሰበከን ወንጌልን ሰበከን የሰላም ወንጌል ሰብካል ዛሬም ለሰዎች ሁሉ ከእግዚአብሔር ጋር ታረቁ ብለን ሰላም ይኑራችሁ ብለን በክርስቶስ ኢየሱስ እነ ወንጌልን ሰብካቸዋለን የጌታ ስም የተባረከ ይሁን እሱ ሰላማችን ነው ይላል ኤፌሶን ምዕራፍ 2 ላይ እሱ ምናችን ነው ሰላማችን ነው ሃሌሉያ እሱ ረፍታችን ነው ወገኖቼ ሆይ እነ የሰላም አለቃ ነው ለመንግስቱ መጨረሻ የለውም ለሰላሙ ፍጻሜ የለለው እውነተኛ መሲህ ኢየሱስ ክርስቶስ ነው የሕያው እግዚአብሔር ልጅ ኢየሱስ እሱ እነሆ በመወለዱ ለኔና ላንቺ ደስታ ለኔና ላንተ እነሆ እውነተኛ ሰላም ሰጠ መጽሐፍ ቅዱሳችን በፊልጵስ ወይም ደግሞ በፊልጵስ ምዕራፍ 4 ላይ ቁጥር 7 ላይ እንደዚህ የሚል ቃል አለ ክብር ለጌታ እግዚአብሔር የሰጠን በልጁ በኩል ይሄን አይነት ሰላም ነው ኦ አይምሮን ሁሉ የሚያልፍ እነሆ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቀዋል ወገኖቼ ሌላ ቦታ እንዳንሄድ ልባችን ሌላ ቦታ እንዳይከጅል እንደገናም ደግሞ ዓለም ወገኖቼ ወይ እነሆ ከእግዚአብሔር ሐሳብ እንዳይወጣን በሰላሙ ይይዘናል ኃጢያት ከሰራ ነው ይሄ ሰላም ይደፈርሰው ወገኖቼ ወይ በጽድቅ እስከኖር ድረስ ይሄ ሰላማችን የተጠበቀ ይሆናል ይሄ ሰላማችን ደግሞ ይበዛል ወገኖቼ መጽሐፍ ቅዱሳችን ሲናገር ሰላምን ብቻ አይደለም ወገኖቼ ወይ እነሆም ሰላምን እንደ ወንዝ ይበዛል ይላል ኢሳይያስ ምዕራፍ 48 ቁጥር 18 ላይ ስታየው እነሆ ሰላምን እንደ ወንዝ ትዛዜን ብትሰማ ሰላምን እንደ ወንዝ በሆነ ነበር ጽድቅህ እንደ ባህር ሞገድ ሆነ ነበር ብሎ መጽሐፍ ይናገራል የጌታ ስም የተባረከ ይሁን ዘላለም ሌላው አራተኛ እግዚአብሔር የሰጠን ምንድነው እግዚአብሔር የሰጠን ደግሞ ወገኖች ሆይ ደስታ ነው ክብር ለጌታ ይሁን ይሄን ተናግረዋል መላእክቶች ምን ብለው ነው የተናገሩት ቀድም እንዳነበብኩላችሁ ታላቅ ደስታ የሚሆን ለምን ለህዝብ ሁሉ የጌታ ስም ለዘላለም የተባረከ ይሁን ምን አይነት ደስታ ነው አካችሁ ለህዝብ ሁሉ የሚሆን ታላቅ ደስታ ኦ ሃሌሉያ ሰው ሁሉ ወገኖች ሆይ ገንዘብ የሚፈልገው ሰው ሁሉ ንብረት ሁሉ የሚሰበስበው ሰው ሁሉ የሚማረው ሰው ሁሉ ቀለሊት የሚሮጠው በዚህ ምድር ላይ ወገኖች ሆይ ምን ለማግኘት ነው አንደኛው ዓላማው ደስታ ለማግኘት ሰላም ለማግኘት ደስታ ለማግኘት ዳንስ ቤት ይከዳል እንስሰባ ይከዳል በቃ ብዙ ጥሪዎች አሏቸው ብዙ ሚሊዮነሮች ቢሊዮነሮች በጣም ተለልቅ የሆነ በቃ በቀይ ካርፔት ቢጨንቃቸው ይሄዳሉ በአይሮፕላን በፕራይቬት ጀት እንደገና በባህር ይሄዳሉ እንደገና ቢሆንላቸው ደግሞ ወደ ጨረቃ እንሄዳለን ይላሉ ነው አሁን ደግሞ ሰው ሁሉ ያስመዘገቡ ደስታ ለማግኘት ይሄ ሁሉ ደስታ ለማግኘት ኦ ሃሌሉያ እግዚአብሔር ግን በነጻ እንዲሁ እኔና አንተ በተቀመጥንበት እኔና አንቺ ባለንበት ቦታ እግዚአብሔር የኔ ሰላም ንጉስ ይሄን ነው ደስታ ሰጠን አስተቀፈን ጌታ ይመስገን ለዚያ ነው ዘካርያስ ምን አለ እነሆ የእግዚአብሔር ሰው ስምዖን ምን አለ እነሆ ታላቅ ደስታ ሃሌሉያ ይሄ ለህዝብ ሁሉ የሚሆን ታላቅ ምንድነው ክብር ነው አለ አቀፈው ይላል ህፃኑን አቀፈው ይላል ይሄ ደስታችን ነው እነሆ ሃሌሉያ እንደ ባሪያ ቃልህን ነው በሰላም ታሰናብተዋል ባሪያን አይኖቼ በሰው ሁሉ ፊት ያዘጋጀው ማዳንህን አይተዋል ይህ ለአሕዛብ ሁሉ የሚገልጥ ብርሃን ለህዝብ ደግሞ ለእስራኤል ምንድነው ክብር ነው ለኛም ደግሞ ክብራችን ደስታችን ነው ማን ክርስቶስ ኢየሱስ ይሄ ህፃን ወገኖች ሆይ እግዚአብሔር ላከው ለኛ ደስታ ነው ላንቺ ደስታ ነው ሌላ በምን ማትደሰት ለዛ ነው ሐዋርያ ጳውሎስ እስር ቤት ቁጭ ብሎ እነሆ በጌታ ደስ ይበላችሁ እነሆ አሁንም ደግሜ ይላለሁ በጌታ ደስ ይበል ይሄ ነው ደስ ሊያሰኛችሁ የሚገባ እግዚአብሔር ወገኖች የፈጠረን ለደስታ ነው እግዚአብሔር የፈጠረው ሰውን ሁሉ ለደስታ ነው ለሰላም ለፍቅር ነው እግዚአብሔር የፈጠረን ወገኖች ሆይ ሰውን ያበላሸው በአመጽ የጠላትን ሐሳብ ተቀብሎ አስተናገደ ከዛ የተነሳ ሰላም አጣ ደስታ አጥቶ ከዛ ራሱን ይገላል ያጠፋል ሰው ደስታ ሲያጣ በዚህ ምድር ላይ ራሱን ማጥፋት ነው የሚፈልገው ሰው ደስታ ሲኖር ግን መኖር ይፈልጋል ሃሌሉያ መኖርን ይወደዋል ስለዚህ ነው ከእግዚአብሔር ጋር እንድንኖር የእግዚአብሔር ቤት በደስታ እግዚአብሔር ይቀበለናል ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስታለኝ ያለው ሐዋርያው ዳዊት ሲናገር ምንድነው እነሆ በዛ ቤት ምን ስላለ ደስታ ስላለ ወደ እግዚአብሔር ቤት ሂዱ ቃል ይነገራል ይዘመራል የዛን ጊዜ ደስታ እንሞላል ለምን የእግዚአብሔር መንፈስ የደስታ መንፈስ ነው የእግዚአብሔር መንፈስ ኦ ሃሌሉያ የሰላም መንፈስ ነው ክብር ለጌታ ይሁን የክብር መንፈስ ነው ስለዚህ ወንድሞቼና አቶቼ እግዚአብሔር በደስታችን ይደሰታል በሐዘናችን አይደሰትም በለቅሷችን አይደሰትም
ደስ ብሎ እንድንኖር እግዚአብሔር ፈቃድ ነው። እኛ አማኞች ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ስለዚህ ይሄን ደስታ ዛሬ ተቀበለዋለን። በክርስቶስ ኢየሱስ እመን። ጌታ ይመስገን። እንታገኛለን። መጽሐፍ ቅዱሳችን ሁሉ ጊዜ ደስ ይበላችሁ ሳታቋርጡ ጸልዩ። ይሄ በነገር ሁሉ ጸልዩ ይላል። በሁሉ ጊዜ ደስ ይበላችሁ ሳታቋርጡ ጸልዩ። በሁሉም አመስግኑ። እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደናንተ ነው ይላል። ወንድሞቼ እናቶቼ፣ ይሄ ደስታ ያጣችሁ እህቶቼ ወንድሞቼ፣ ዛሬ እለምናችኋለሁ። ወደ ክርስቶስ ኢየሱስ ጌታ ነው። እሱን እመኑ። እሱን ተቀበሉ። ህይወት ታገኛላችሁ። ሌላው አምስተኛው እነሆ መድኃኒት ተወልዶላችኋል። የምን መድኃኒት? የኃጢአት መድኃኒት። የጨለማ እነሆ የኃጢአት መድኃኒት፣ የበሽታ መድኃኒት። ስንት በሽታ አለ፣ ስንት ደዌ አለ፣ በሽታ መድኃኒት ያጣ። እነሆ እግዚአብሔር ግን ወገኖቼ ይሄን መድኃኒት ልከውልልሃል። እነሆ በክርስቶስ ኢየሱስ መን ከበሽታ ከኃጢአት ሁሉ ነጻ ትወጣለህ። የኢየሱስ ክርስቶስ እውነተኛ ጌታ ነው። ዛሬ ይህን መልእክት የምትሰሙኝ ወንድሞቼ እናቶቼ፣ ዛሬ ጌታን ለመጀመሪያ ጊዜ እነሆ እቀበለዋለሁ፣ እንደተነገርከኝ ይሄን ሰላም፣ ይሄን ብርሃን፣ ይሄን ደግሞ እነሆ ህይወት፣ ይሄን ደግሞ ሰላም፣ ይሄን ደስታ፣ ይሄን ደግሞ መድኃኒት መቀበል እፈልጋለሁ ምትሉ እህቶቼ ወንድሞቼ፣ በጌታ በኢየሱስ ስም ዛሬ እኔም ጸልየውን ጸልዩ። ከልባችሁ ጌታ ይቀበላችኋል። አምናችሁ ትድናላችሁ። ይሄ በረከት ትቀበላላችሁ በጌታ በኢየሱስ ስም። እነሆ ክርስቶስ ኢየሱስ ስለእናንተ ይሄ ወንድሞቼ ክርስቶስ ኢየሱስ ስለእናንተ ተወልዷል። ይህን ከተቀበላችሁት እግዚአብሔር በህይወታችሁ ስታምኑት ሰላማችሁ፣ ደስታችሁ በመንፈስ ቅዱስ ይመጣላችኋል። አሜን። ጌታ ሆይ በሉ እወድሃለሁ። ወደ ልቤ ግባ። ኃጢአተኛ ነኝ። ዛሬ በልጅ በኢየሱስ ክርስቶስ ስም አምናለሁ። በደምህ ጠበኝ፣ ልጅ አድርገኝ። በሕይወት መዝገብ ስሜን ጻፈው። ኃጢአትና ለምን ክህዳለሁ። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምናለሁ። እግዚአብሔር ሆይ ስለ ሰጠኸኝ ምሕረት አመሰግንሃለሁ። በዚህ ቀን ተወልደሃልና በልቤ ውስጥ አንተ ተወለድ፣ ከእኔ ጋር ኑር። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ይህም በእምነት የጸለያችሁ ወንድሞቼ እህቶቼ፣ ጌታን ያላወቃችሁ ዛሬ ለመጀመሪያ ጊዜ እንኳን ደስ አላችሁ። ክርስቶስ ኢየሱስ በእናንተ በመንፈሳችሁ ተወልዷል። እናንተ ያው እግዚአብሔር ልጆች ናችሁ። ወደ ቅዱሳን ህብረት ሂዱ። እነ እግዚአብሔርን ቃል እነሆ ስሙ። በእግዚአብሔር ቃል እንደጉ። እንደገና ጸሎት ቤት ሂዱ። እግዚአብሔር እናንተን የሚያስተምሩ ሰዎች ደግሞ እግዚአብሔር ያዘጋጅላችኋል። እግዚአብሔር ከእናንተ ጋር። እንኳን ደስ አላችሁ። ክርስቶስ ኢየሱስ በመወለዱ ታላቅ ስጦታ እግዚአብሔር ሰጥቶናል። እነሆ ክብሩን፣ እግዚአብሔር ብርሃኑን በእኛ ላይ እንደገናም ደግሞ ሰላሙን፣ ህይወቱን ሰጥቶናል። ደስታውን እንዲሁም መድኃኒቱን ሰጥቶናል። በዚህ ደስ ይበላችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። ቅዱሳን ወንድሞቼ እናቶቼ፣ ይሄን እነሆ ለማያምኑ ወንድሞቼ እናቶቼ እነሆ አስተላልፉላችሁ፣ ይህን መልእክት እንዲያገኙ አምነው እንዲድኑ በጌታ በኢየሱስ ስም ተባረኩ። ለዘላለም እንኳን ደስ አላችሁ። ሰላም ሁኑ ባይ